በመደመር እሳቤ ጠንካራና ዘላቂ ዲሞክራሲን ለመገንባት እንነሳ በሚል መሪ ሐሳብ የዲሞክራሲ ቀን በመላ ሀገሪቱ ተከበረ። በሸራተን አዲስ በተከበረው የዲሞክራሲ ቀን ላይ የተገኙት የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታይ ምናለ አሁን ላይ ፍትህና ዲሞክራሲ ተቋማትን ለማጠናከር ማሻሻያዎች እየተደረጉ መሆኑን ተናግረዋል። ዘላቂ ዲሞክራሲ በመገንባት ሀገሪቱ እየገጠማት ያለውን ፈተና በአንድነትና በአብሮነት መሻገር እንደሚገባ አሳስበዋል። የሁሉም የሆነችው ኢትዮጵያን ለመገንባትና የዜጎችን ተሳትፎ ለማረጋገጥ እየተሰራ ነው። ለዚህ ስኬት ሁሉም ህብረተሰብ የበኩሉን ድርሻ ሊወጣ ይገባል ብለዋል።